በአንድ ዕለት ወይዘሮ የሰራሽ እንደ ሁልጊዜ ውራታቸውን ወዳቸው ተከፍቶ ሳይበሉ እንደ ሁልጊዜው እንቅልፍ ጸጥ ብለው ሳይተኙ አደሩ። ለወጉ ያክል ራታቸው ቀርቦላቸው የሚወጡት እህል በጉሮሯቸውም በደረታቸውም እየቆመ እንዲያው ነካ ነካ አድርገው አስነስተው ልብሳቸውንና ጌጣቸውን በስርዓት አስተናግተው ለማሳደር ቢያስቡ በተለየ ጌጣቸው ምን ቦታ እንደተቀመጠ ቅጡ ጠፋቸው። የራስ ወለባው፣ የአንገት ነጠላና ሽርብድሪው፣ አሸንክታቡ፣ ጠልሰሙ፣ መስቀሉ፣ የጆሮ ጉትቻው፣ የእጅ አምባሩና የጣት ቀለበቱ፣ የእግር አልቦውና ደረጁ፣ ረስንቱ፣ እግዜር በሰጠው የሴቶች ውበት ላይ ውበት የሚጨምረውና በጎደለው የሚሞላው ጌጥ ሁሉ በየቦታው ተበታትኖ ብዙ ዓመት ተረስቶ ኖሮ እየፈለጉ የማጠራቀሙ ሐሳብ ሊወጡት የማይቻል ገደል መስሎ ታያቸው። ነገር ግን ያለ ጌጧ የወጣች ወይዘሮ ያለ መሳሪያ እንደወጣ አዳኝ ድካሟ ከንቱ ነው የሚባለው ተረት ትዝ አላቸውና የጠፋው ቢጠፋ የተገኘውን ያክል ከተበታተነበት ሰብስበው ይዘውት የሚሄዱትን አዘጋጅቶ ለማደር ቆረጡ። ስለዚህ አገልጋያቸው ልኩራ በሁሉ በቤቱ የሚገኘውን ሁሉ አገልግል፣ ሙዳይ፣ ከረጢት፣ ቶፋ፣ ማሰሮና ሌላም ጌጣጌጥ ሊቀመጥበት የሚችል ዕቃ ከየስርቻው እየበረበረች አንድ ሳይቀር አውጥታ በፊታቸው አሰልፋላቸው እሳቸው እያንዳንዱን ዕቃ የያዘውን ምንጣፍ ላይ እየዘረገፉ ሲፈልጉ እሷ ስራቸውን ሲጨርሱ ገላቸውን የሚታጠቡበት ውሃ ታሞቅ ጀመር። እውነትም ያልቆረጠ እግቡ አይደርስም እንደሚባለው መቁረጥ ደግ ነው። የፈለጉትን ብዙ ጊዜ እንኳ ሳይፈጅባቸው ገላቸውን የሚታጠቡበት ውሃ እስኪሞቅ መርጠው ጨረሱ። አንዳንዱ ጌጥ ከጊዜ ብዛት አርጅቶ ተበላሽቶ ከመጣል በቀር ሊያስጌጥ የማይችል ሆኖ ስላገኙት ራሱ ከማርጀቱ እንዲወድቅ የተፈረደበት ከመሆኑም ሌላ የእሳቸውን ዕድሜ የእሳቸውን እርጅና ጭምር ስላስታወሳቸው የተበላሸውን ጌጥ በእጃቸው እያገላበጡ ቅር ብሏቸው ቆዩና በመጨረሻ አሮጌውን ጌጣጌጥ ሁሉ በአንድ ላይ ሰብስበው በአሮጌ ጨርቅ አስረው ወደ ጎን ጥለው ደህና ደህናውን ልኩራብ ሁሉ እንድትወለውልላቸው መርጠው ለብቻ አስቀመጡ። ገላቸውን ታጥበው ራሳቸውን ባደስና በስንቡል በጠጀ ሳርና በሎሚ ተነጥሮ ልክ የተጣራ ጠጅ መስሎ በተቀመጠ ቅቤ ቅጥም አድርገው ተቀብተው ከውስጥ በእንሰት ቅጠል ከዚያም በወፍራም ጨርቅ ከላይ በሻሽ አስረው ወደ ምኝታቸው ሄዱ። ልኩራብ ሁሉ ጌጣጌጣቸውን ስትወለውልና የሚዘምተውን ልብሳቸውን በቀረጢት ስትከት እስከ እኩለ ሌሊት ቆየች። አንቺ ልኩራብ ሁሉ አሉ ወይዘሮ የሰራሽ ለመኝታቸው ላይ ሄደው ሲጋደሙ የረሱት ትእዛዝ ትዝ አላቸውና እሜቴ ሳሉ አለች ልኩራብ ሁሉ። አቤት ለማለት ወይዘሮ የሰራሽና ዘመድ ወዳጆቻቸው ተማክረው በፈጠሩላት ቋንቋ ቶሎ ጨርሰሽ ተኝና ጠዋት ወፍ ሲንጫጫ ተነስተሽ ለራሴ ውሃ እንድታሞቅልኝ። እሺ እሜቴ። ዋ አንቺ እንቅልፋማ አያ፣ እንደ ድሮ መስሎሽ ተኝተሽ ታረፍጅና ልብ አርጊ። ወፍ ሲንጫጫ ብዬሻለሁ ገና ሰማይ መሬት ሳይለቅ። እሺ እሜቴ። ኡፍ እንግዲህ ጭቅጭቃ ተጀምርታለች፣ መከራና በልታለች አለች ልኩራ የመጨረሻውን ክፍል ንግግሯን እመቤቷ እንዳይሰሙ ድምጿን ስቅ አድርጋ። አምስት ጠዋት ልኩራብ ሁሉ እንደታዘዘችው ገና ሰማይ መሬት ሳይለቅ ውሃዋን አሙቃ እመቤቷን ቀሰቀሰቻቸው። ወይዘሮ የሰራሽ ሌሊቱን እንቅልፍ እምቢ ብሏቸው ሲወራጩ አድረው እንጋድ ላይ ተኝተው ነበርና ልኩራ ስትቀሰቀሳቸው በጣም ደንግጠው ስለተነሱ ስማርፈስ ቅዱስ ቢስቢስ አይዞት ድንግጥ የሜቴ ሁንንጋጋ ነው ፍጫጫት ነው ሁንጋጋ የማሬታ ስንሰላ ቀላቃቅቶናል አለች ልኩራ። እመቤቷ ደንግጠው ሲነሱ ክፉ መንፈስ እንዳይቀራቸው ስመ እግዚአብሔርን ጠርታ ወዲያው ወይዘሮ የሰራሽ ቶሎ ተነስተው ውጭ ደርሰው ተመለሱና
ራሳቸውን በሙቋና በሳሙና ሙጭ አድርገው ሁለት ጊዜ ታጥበው ጠጉራቸው ደርቆ እንዳይንጨበረር በፊታቸው ከንጥሩ ቅቤ ትንሽ ቁንጥር አድርገው በመሃል እጃቸው ሰብቀው ሽትሽት ታደረጉና ተበጥረው ፊታቸውን በመስታወት ሲመለከቱ ጊዜ የድሮዋን ከአስራ አምስት ዓመት በፊት የሚያውቋትን የሰራሽን አዩ። የአስራ አምስት ዓመት ዕድሜያቸው ከቅቤው ጋር በሙቋና በሳሙና ታጥቦ እንደሄደ ሁሉ የሰላሳ አምስት ዓመት የሰራሽ መስታወት ውስጥ አዩና በጣም ደስ አላቸው። ከዚያ ተነስተው ጥልፍ ቀሚሳቸውን ለበሱና የተወረወረውን ጌጣጌጥ አቅርበው ወርቅ መስቀላቸውን እልቅታቸው ላይ ወርቅና ብር እየተሰባጠረ የተሰካ ሽንቅታባቸውን ደረታቸው ላይ ከዚያ ትንሽ ዝቅ ብሎ አሁንም ደረታቸው ላይ የወርቅ ሽርጥ ድሪያቸውን ከዚያም ይህን ሁሉ ከቦና አቅፎ በየቦታው እንዲይዝ ከባድ ብር መስቀል የተንጠለጠለበት ጀመሬ ማተባቸውን በአንገታቸው አድርገው ወርቅ ጉትቻዎቻቸውን በግራ ቀኝ ጆሮቻቸው፣ ብር አምባራቸውን በክንዳቸው፣ ወርቅና ብር ቀለበቶቻቸውን በጣቶቻቸው፣ አልቦና ደረጃቸውን በግራቸው አድርገው እንደ መስቀል ደመራ በልዩ ልዩ ጌጥ አጊጠው አምረው ስታያቸው በጣም ደስ አላትና ሂሜቴ ሂሜቴ እንዴት እንዴት እናምራለች እንዴት እንዴት እንጌጣለች አለች ልኩራ። አምራለሁ ልኩራ ቃል ወይዘሮ የሰራሽም አገልጋያቸው ስታመክራቸው በበኩላቸው ደስ ብሏቸው፣ መቼም ምስጋና ከየትም ቢመጣ የተመስጋኙን ልብ በደስታ መማረኩ አይቀርም። ከዚያ ልኩራ በሁሉ ያደረ እንጀራ በትኩስ የቅቤ ሽሮ አቅርባላቸው ትንሽ በሉና አንድ ብርሌ ማለፊያ ጠላ ጠጥተው ቡና ስትቀዳላቸው ትንሽን ቅቤ ጨምራለሽ የጠጣሽ ሜትዬ ዋዲሞቲን ከልክልላሻል አለች። ታዲያ ቅድም አብረሻ አታቀርብ ይኖረሻል አዮ በያሁኑም ቶሎ አምጪልኝ ሰዎች መምጫቸው ደርሷል። ወይዘሮ የሰራሽ ቁርሳቸውን አድርገው ታጥቀው ዕቃቸውን ሁሉ አሰናድተው ሲጠብቁ አርፍደው በመጨረሻ አንድ አሽከር የሚቀመጡባትን በቅሎ እየሳበ አራቱ የፊት አውራሪ ሴት አሽከሮች ለየስራቸው የሚያስፈልገውን ዕቃ የሚታዘለውን አዝለው የሚንጠለጠለውን አንጠልጥለው ደረሱ። ጓዙ ቀድሟልና ሳይርቅ እንድረስበት ሜቴ አለ በቅሎ እየሳበ የመጣው አሽከር ወይዘሮ የሰራሽን እጅ ከነሳ በኋላ። ወዲያው ተሸክሞ በበቅሏ ላይ ሲያስቀምጣቸው ወይዘሮ የሰራሽ ውሎ ገባ እንደሚሄድ ሁሉ ልኩራ ቤቱን ደህና አድርገሽ ስትጠብቂ እንድትቆይኝ ዋ አንቺ ቅንዳሻ አንድ ነገር ተበላሽቶ አገኝና ልብ አድርጊ ብለው በጓዙ ለመድረስ በቅሏቸውን አሰገሩ። ይጊዲያ ቅንዳሻ ቅንዳሻ ላለች ይሷን ቅንዳሻ አለች ልኩራ። እመቤቷ በቅሏን እያሰከሩ ሲሄዱ መቼም አይሰሙም ብላ ጓዙን ይዘው ፈለግማ የምትባለዋ ቦታ ሲደርሱ ሰፈሩ እዚያን ቢሆን አስቀድሞ ተወስኖ ስለነበረ ድንኳን አስተክለው ምንጣፍ አስነጥፈው ጌቶችና ተከታዮቻቸው እንደደረሱ የሚጠጡትን መጠጥ በየደረጃው አዘጋጅተው ቡና አስፈልገው ይጠባበቁ ጀመር። ወዲያው ፊት አውራሪ ከደረቅ ጦራቸው ጋር ገስግሰው ደረሱ። ከበቅሏቸው ዱብ ብለው ድንኳናቸው ትልቅ ሲሉ ወይዘሮ የሰራሽ እንደ ድሮ ለጥ ብለው እጅ ነስተው ጉልበት ስመው አፋቸውን ተስመው ቶሎ ተሰልፈው የሚጠብቀውን ቁርስና ቡና አስቀርበው ጌቶችን ካቀመሱ በኋላ ተከታዮችን ድንኳኑ እንደሚችለው እንደየማዕረጋቸው እያስገቡ መጠጥ እያጠጡ እንዲወጡ አደረጉ። ከዚያ ሰው እስኪመጣ ድረስ የአንገት የደረት ጌጣቸውን ሸፍኖ ያቆየውን ኩታቸውን ከላያቸው ጠቅልል አድርገው ሁለተኛ እንደማይፈልጉት ሁሉ ወዲያ ወርወር አድርገው ፊት አውራሪ ከተቀመጡበት ድልዳል ስር በተነጠፈው ምንጣፍ ላይ ቀረብ ብለው ተቀመጡና እንደ ድሮው የጌቶችን እግሮች ከድልዳሉ ላይ ጎትተው አውርደው ልጭናቸው ላይ አድርገው እያሻሹ እንደ ድሮው ባፋቸውም ባይናቸውም ያቆላምጧቸው ጀመር። ምነው ጌታዬ ጠጡ እንጂ አልጠማውም ወይስ ባይጥሞ ነው
ጠጁ ያለቀቀ ደርቆ እንደሆነ ትንሽ ማር ላለ ሰው የለም ደህና ነው ልክ ነው አሉ ፊታውራሪ ጠጁ መድረቅ አለመድረቁን ለማየት አፋቸውን አጣጥመው እንግዲያስ እንዳያዝ የሚጠጡና ልድገሙ የለም አሁን አጫውችኝ በኋላ ትደግምኛለሽ ይልቅ አንድ ነገር ልጠይቅሽ አሉ ፊታውራሪ የጭንገረዳቸው እጅግ አምረው ያጌጡበትን የወርቅና የብር ጌጥ አስጌጠው አንዳንድ ጊዜ ቀና እያሉ በጎን እያዩ እግራቸውን ሲያሻሿቸው ዘቅዝቀው ተመልክተው ከሀያ ወይም ከአስራ አምስት ዓመት በፊት የነበሩት የሰራሽ ግሩም ሆነው ስለታዩቸው የራሳቸውም እድሜ ያኑ ያክል የተቀነሰ መስሎ ተሰማቸው። ሚስትሩን ልንገሮ፣ መቼም ከጌታዬ የምደብቀው ሚስጥር የለኝ። ንገረኝ፣ ምንድን ነው? ጌታዬን እንዲህ በግሃድ እንዲህ በሙሉ የማግኘቱ ደስታ ነው። እሱ ነው ያደሰኝ። ይመጡ ይሆን ይቀሩ፣ ይቆዩ ይሆን ይሄዱ እያልኩ መስጋቱ ቀርቶ እንዲህ ሌት ተቀን ከጌታዬ ያለመለየቱ ሀሳብ አብሮ የመሆኑ ደስታ ነው ሚስጥር፣ ሌላ አይደለም። አይች ቀጣፊ፣ ይህን ያልወደሽኝ አሉ ፊታውራሪ ከጭንገረዳቸው በሰሙት የፍቅር ኑዛዜ ልባቸው በደስታ እየዋኘ አሁንም ጨምረው ለመስማት እንግዲህ አልቆረብ እንደ መናኝ ብቻዬን ቤት ዘግቼ የሚያክል ዘመን የምኖር በጌታዬ ፍቅር ታስሬ ሌላ ወንድ ሁሉ ወንድ አልመስለኝ ብሎ የሌላ ወንድ ክንድ ተንተርሼ ከመተኛ ጌታዬን እያሰብኩ ብቻዬን መተኛቱን መርጬ አይደለም፣ ሌላ ምክንያት አለው ብቻዬን ተኮራምቼ የምኖርበት አሉ ወይዘሮ የሰራሽ አሁንም ፊታውራሪን ገደም አድርገው እያዩ። ፊታውራሪ ልባቸው በፍቅር ተማረከና ነይድስ ያሉ ላይ ውጭ አሉ የጭንገረዳቸው ምንጭ እየሳቡ። አንቺና እኔ የውጭ ሰዎች ነን፣ የቤት ሰዎች አይደለንም ማለት ነው አሉ ቀጠሉና ትንሽ ዝም ብለው የጭንገረዳቸውን ፊት ሲደባብሱ ቆዩና እንዴ ይኸውልሽ እኔም ይህን ጉዞ ካሰብኩ ጀምሮ ሰውነቴ ቀለል ብሎኝ አዲስ ኃይል ይሰማኛል። የድሮ እኔ መሆኔ ይሰማኛል። ሰውን የሚያደክመው ሰውን የሚያስረጀው እድሜን እየቆጠሩ አርጅቻለሁ ብሎ ቤት መዋል ነው የሚባለው እውነት ነው አሉ ፊታውራሪ የጭንገረዳቸው በጎናቸው ወድልዳሉ ላይ ተቀምጠው በፍቅር አይን ገደም አድርገው ሲመለከቷቸው የሽማግሌ ልባቸው ፈጠን ብሎ እየመታ ወይዘሮ የሰራሽ የእሳቸውን ልጅነትና ውበት ብቻ ሳይሆን ፊታውራሪም ልጅነትና ኃይል የሚሰማቸው መሆኑን ጭምር ስለነገሯቸው ልባቸው በደስታ እየዋኘ የጋራ ልጅነት የሚሰማቸው ወንድና ሴት በሚያደርጉት ለመድረስ ሲጨምሩ ብዙ ሰራዊት መጣ አለ አንድ አሽከር ድንገት ድንኳኑን ገለጥ አድርጎ። እግር ከአንገት ይሰርህና ሂደት አባ ከዚህ አሉ ፊታውራሪ ግዳዩን እንዳስጣሉት ነብር ቁጣቸው በፊታቸው እየነደደ። ወይዘሮ የሰራሽ ያን አሽከር እዚያው በቆመበት እንደ ሎጥ ምሽት ድርቅ ክርር አድርገው ድንጋይ አድርገው የሚያስቀሩበት ኃይል ቢኖራቸው ባልማሩት ነበር። ብዙ ሰራዊት መምጣቱን ለጌቶች ንገር እንዲጠነቀቁ ብለው አጋፋሪ መሰረት ስለላኩኝ ነው እኮ አለ አሽከሩ ከመደንገጡ የተነሳ ድንኳኑን ገልጦ እንደያዘ እዚያው ግትር ብሎ ቆመው። ወግድ እኮ አልኩ አሉ ፊታውራሪ። ግድ የለም እነሱ ይታጠቁ ጌታዬ፣ የመጣው ሰራዊት ምን እንደሆነ አይታወቅም አሉ ወይዘሮ የሰራሽ በረጅሙ ተንፍሰው። የምን ሰራዊት እንደሆነ አይታወቅም፣ ብቻ ብዙ ሰራዊት ከወደ ዲማ እኛ የመጣንበትን መንገድ ይዞ ስለመጣ ለምንም ለምንም ብንጠነቀቅ አይከፋም ብዬ ነበር እኮ ልጁን የላኩት አለ አጋፋሪ መሰረት። የላከው አሽከር ጌቶች ተቆጥተው እንዳባረሩት ሲነግረው ራሱ መጥቶ እኮ አልፎ ያጅ ሰራዊት በመንገድ አየን ብላችሁ እኔን እንዳላርፍ የምታስቸግሩበት ምክንያት ምንድን ነው? ትንሽ ተኝቼ እንዳላርፍ ሴራ ገብታችኋል። ጠላት የሆነ እንደሆነ ሳንጠነቀቅ እንዳንያዝ ቢያደረግኩት ነበር
አለ አጋፋሪ የጌታውን ቁጣ ሲያይ እንደማዘን ብሎ። ፊታውራሪ ዝም ብለው ይተጣጠቁ ጀመር። ትንሽ ቆይቶ ሰራዊቱ ደረሰ። የፊታውራሪ የስጋና የጋብቻ ዘመዶች ነበሩ። አዛዥ ደስታ፣ ቀኝ አዝማች አካሉ፣ ባላምባራስ ምትኩ፣ ባላምባራስ ታየ ፀሐይ፣ ልጅ ተሰማ ኃይሉና ልጅ አማረ መልኬ በአንድ ላይ 40 ያክል ባለጠመንጃና 30 ያክል ባለጦርና ጋሻ ጥቂትም ጀሌ ያስከትለው ፊታውራሪን ለመርዳት መምጣታቸው ነው። የዝምድና ማሰሪያ ምንም ቢቀጥም ምንም ቢሰለስል ስለት ሊቆርጠው አይችልም እንደሚባለው፣ ምንም ፊታውራሪ የዘመዶቻቸውን ምክር ጥሰው ከዘመዶቻቸው ጋር የተጣሉ የተቆራረጡ መስለው ቢለያዩ፣ በመጨረሻ ያ የዝምድና ማሰሪያ የቅርብም ሆነ የሩቅ ዘመዶቻቸውን እሳቸው በሄዱበት ጎትቶ አመጣቸው። ሲመክሩ ስለማይሰማ ሰው ዘመድ ሆኖ አለመገኘት እንዴት መልካም ነው! ባዕድ መክረውት አልሰማ ሲል ከጥፋት ከጉድፍ ነፃ ነኝ ብሎ እጅን ታጥቆ መሄድ ብቻ ነው። የዘመድ ጥፋት የዘመድ ጉድፍ ግን ሊያጥቡት አይለቅም፣ አብሮ ያሳድፋል። ስለዚህ ፊታውራሪ በባለ አገሮች ላይ የሚያደርጉት ዘመቻ አደጋ የሞላበት ከመሆኑም ሌላ የሚያስነቅፍና የሚያስጠይፍ እንጂ የሚያስከብርና የሚያስመሰግን አለመሆኑን ዘመዶቻቸው ቢያውቁም መክረው መመለስ ሲያቅታቸው በዝምድና ማሰሪያና በይሉኝታ ተጎትተው የጠሉትን ክፉ ነገር ከክፉ አድራጊው ጋር ተባብረው ለማድረግ መጡ። ፊታውራሪ የሰፈሩበት አንድ ትንሽ ጋራ ጠግ ከወደ ዲማ ወገን ነበረ። ከዚያ ጋራውን አልፎ እናሞራ ለመድረስ ከሁለት ሰዓት ቢያንስ እንጂ አይበልጥም። ስለዚህ ፊታውራሪና ዘመዶቻቸው በሰፈሩበት አድረው ከሌሊቱ 10 ሰዓት ግድም ሲሆን ጓዙን እንዲከተል አዘው ደረቅ ጦር ብቻ ይዘው ገስግሰው ንጋት ላይ እናሞራ ገቡ። ከሴት ከሕፃናትና ከአንዳንድ ታመው የቀሩ ሽማግሌዎች በቀር በሙሉ እናሞራ የወንድ ምልክት አይታይም ነበር። ሹሙ ብቻ ተገኘ። ከብቱ እንኳ በረት ከፍቶ የሚያስወጣው አጥቶ በየበረቱ እንደታጎረ ነበር። አንተ ወንድ ሁሌ ደረሰ አሉ ፊታውራሪ ሹሙን። የጌታዬን መምጣት ሰምቶ ሸሸ ተበታተነ አሉ ሹሙ ብላታ መንግስቱ። መምጣታችንን ማን ነገረው? ወፍ ነገረው ጌታዬ፣ ወፍ ነገረው። በል እንዴት ያለው ወፍ እንደነገረው በኋላ ትነግረናለህ። አንተ ከሃዲ የእኛን ሹመት ይዘህ ከባለ አገር ጋር እያደምክ የምትሰራውን የማናውቅ መስሏል። በል ያዝልኝ አሉ ፊታውራሪ ወደ አጋፋሪያቸው ዞር ብለው። ከዚያ ሹሙ ቤት ተነጥፎ እንዲገቡ ዘመዶቻቸው አስታቢያ ቀርቡ። ፊታውራሪ እንዲህ ስላሉ በደጅ በየግንዱም በየድንጋዩም ላይ የበቅሎ ምቹ እየተነጠፈላቸው ጌቶችም መኳንንቱም ተቀምጠው ሲጠብቁ ጓዙ ደረሰና ድንኳን ተተክሎ በድንኳን ገቡ። ወዲያው እንጨት እየተቆረጠም ቤት እየፈረሰም በጣም ሰፊ አጥር ሜዳው ላይ ታጥሮ የናሞራ ከብት ሁሉ ከየበረቱ እየተነዳ አጥሩ ውስጥ ታጎረ። የመጀመሪያው ውርስ መሆኑ ነው። ፊታውራሪ እስከ ሰራዊታቸው 3 ቀን እናሞራ ሲሰነብቱ 6 የወፋፈሩ ፍሪዳዎችና ብዙ በግ አሳርደው ከባለ አገር ቤት የሚገኘውን ድኩስና ቅቤ ጠላና ማር እያዘረፉ ትልቅ ድግስ ሆኖ ሰነበተ። ሴቶችንና አንዳንድ ነፍስ ያወቁ ልጆችን እያስያዙ አሳስረውም አስገርፈውም የአገር ወንድ ተሰብስቦ የሄደበትን ቢጠይቁ ምንም ወሬ ሊያገኙ አልቻሉም። ከዚያ በባለ አገር ፈረስና በቅሎ ሊያጭኑት የሚችሉትን ያክል ማርና ቅቤ አሞሌ ጨውና ሌላም ጠቃሚ የመሰላቸውን የባለ አገር ሀብት አስጭነው ሊያስነዱት የሚችሉትን ያልታመመ የቀንድ ከብት አሰናድተው ወደ ጉሊት ተሻገሩ። ጉሊትም እንዲሁ በሯን በሰፊው ከፍታ ክንዷን ዘርግታ ወራሪዋን ዘራፊዋን ተቀበለች።
በሀገሩ ወንድ እንዳልተፈጠረ ሴቱ ከሴት እየተጋባ እንደሚወልድ ሁሉ በየደጁ እንደ መቃብር ሐውልት ሳይንቀሳቀስ ሳይተነፍስ ዝም ብሎ ሰፍሮ ወራሪውን ዘራፊውን የሚመለከት ሴትና ልጅ ብቻ ነበር። ጉሊትም እንደና ሞራ ከወራሪው ተርፎ አውሬውን ውሻውንና ሞራውን የሚመግብ ፍሪዳና በግ ታርዶ ብዙ ድቁስና ቅቤ ጠላና ጠጅ ማር ተዘርፎ ለወራሪና ለአውሬ ትልቅ ድግስ ሆኖ ሰነበተ። የጉሊት ሴቶችና ልጆችም እንደና ሞራ ሴቶችና ልጆች እየታሰሩ እየተገረፉ ወንዶቻቸው ያሉበትን እንዲናገሩ ተጠየቁ። ብቻ ከባላገራ ትንሽ ሚስጥር ከማውጣት ከጀርባው ብዙ ደም ማውጣት ስለሚቀል ፊታውራሪ የባላገርን ሴቶችና ልጆች እያስገረፉ እጅግ ብዙ ደም አወጡ። ሚስጥር ግን ትንሽም አላገኙም። ፊታውራሪና ወራሪ ሰራዊታቸው ጉሊት ሁለት ቀን ቆይተው ከባላገር ሀብት ሊያዝ የሚችለውን ይዘው ሊያዝ የማይችለውን አበላሽተው በሶስተኛው ቀን ወደ ጎርጎር ለማለፍ ሲሰናዱ ድንገት አንድ ባላገር ራሱን ተከናንቦ ከጎርጎር በኩል መጥቶ እንደሚሰልል ቁጥቋጦ ተተግኖ የፊታውራሪን ሰፈር ሲመለከት ቆየና እንደገና ወደ መጣበት ተመልሶ እየተገላመጠ እያየ ሲሄድ አጋፋሪ መሰረትና ሌሎች አሽከሮች አስቀድመው አይተውት ተጠንቅቀውበት ስለነበረ ፈረሰኛ ልከው አስይዘው አስመጡት። እስረኛው የፊጥኝ ታስሮ ፊታውራሪ ፊት ሲቀርብ እንደ ጎመሽ አውሬ ደሙን ለማየት ቸኩለው ከወዲያ ወዲህ እየተንቋጠጡ አንድ ጥያቄ እንኳ ሳይጠይቁ ጣለልኝ ጣለና በላው ጣል። ጌታዬ፣ በሽተኛ ነኝ። ተገርቻል ተርሱም እሞታለሁ። የብዙ ልጆች አባት በጆ በሞት አሳዳጊ የሌላቸው ልጆቼ በእግዚአብሔር ዘንድ ያስጠይቆታል። እባኮ አስገርፉ። ተገርፍ የምናገረውን ሳልገረፍ ልናገር አለ እስረኛው። የምትናገረው እውነት ለመሆኑ ምን መተማመኛ አለ? የሚጠይቁኝን ከተናገርኩ በኋላ እስረኛ አድርገው የያዙኝና እውነት ሳይሆን የተገኘ እንደሆን ያን ጊዜ ይግረፉ። በል ንገረን፣ የማን ሰላይ ነን? ሰላይ አይደለሁም፣ የዚህ ሀገር ባላገር ነኝ። ጌታዬ፣ የሶስቱን ጉልቶን ባላገር ሊመቱ ነው ተብሎ እንደተወራ ምን እናደርግ ብሎ ለመመካከር ሮብ የሶስቱን ጉልቶች ባላገር እና ሞራ ተሰብስቦ መስማማት ስላቃተው አሙስ እዚህ ለመሰብሰብ ወስኖ ተለያየ። እዚህም በተደረገው ስብሰባ ስምምነት ሳይገኝ ቀርቶ በበነጋው ጎርጎር ላይ እንደገና እንሰብሰብ ስለተባለ እዚያ ተሰብስበን ሰንብተን ከዚያ መምጣቴ ነው። እኮ ልትሰልል አይደለም የመጣ? አይደለም። ታዲያ ሶስቱም ቦታ ላይ በተደረገው ስብሰባ ስምምነት አልተገኘም። የናሞራ ህዝብ ባበጀ በለው መሪነት እንዋጋ ባይሆነ የዚህ የጉሊት ህዝብ የታቦት አማላጅና መታያ ይዘን ከጌታችን እንታረቃለን። የጎርጎር ህዝብ በሁለት ተከፍሎ ግማሹ እንዋጋ ሲል ግማሹ እንደ ጉሊት ህዝብ መታረቅ ፈለገ። በሶስቱም ስብሰባ ህዝቡ እንዲሁ በሁለት ተከፍሎ ስንጨቃጨቅ ሰንብተን በመጨረሻ ጌታችን እና ሞራን መጥተው እዚህ መድረሶ ስለተሰማ ጉሊቶች በሙሉ አገራችንን አናስበድልም፣ ሄደን ጌታችንን ይማሩን እንላለን ብለው ከስብሰባው ወጡ። አሁን ሁሉም ይመጣሉ። እኔ ቀድሚያቸው መጥቼ እዚህ ከደረስኩ በኋላ የጌታዬን ሰፈር ሳይ ስለፈራሁ እነሱ እስኪደርሱ ዞር ብዬ ለመቆየት ወደኋላ ስመለስ ነው የተያዝኩት። አሁን እና አበጀ በለው ጎርጎር ናቸው? የለም፣ አበጀ በለው እና ሞሮችን ከጎርጎርም ጥቂት ሰዎች ጨምሮ ሸሽቷል። ወዴት ሄደ? በጥልፍ ለሆነ የተለያየን የሄደበትን አልገለጸልንም። ብቻ እንደተወራው እሱም ምንም እንኳን የመጀመሪያ ሀሳቡ ለመዋጋት ቢሆን በመጨረሻ ህዝቡ እንዳልደገፈው ስላየ አማላጅ ይዞ ለመታረቅ ይፈልጋል። ነገር ግን የጌታዬ ቁጣ እስኪበርድ ገለል ብሎ ሳይቆይ አይቀርም ይባላል። ከጎርጎር ጥቂት ሰዎች ተከተሉትም ከእሱ ጋር አብረን እንታረቃለን ብለው ነው እየተባለ ትናንት ማምሻውን ሲወራ ነበር። ሌሎች ባላገሮች መጡ፣ አራት ባላገሮች አለ አንድ አሽከር። አዎ አራት ባላገሮች
ደሞ ከነሱ በኋላ በርከት ያሉ ባላገሮች ተከትለዋል አለ ሌላ አሽከር። እነሱም በጠቅላላው 12 ባላገሮች ወደ ጎርጎር ቀጥ ብለው የማመንታት ምልክት ሳያሳዩ ወደ ሰፈር መጡ። ከሹሙ ከብላታ መንግስቱ ጋራ 14 የባላገር ምርኮኞችና እጅግ ቁጥሩ የበዛ የባላገር ውስ በፊት አውራሪ እጅ ገባ ማለት ነው። በመጨረሻ የመጡት ባላገሮች ፊት የመጣው ባላገር ለፊት አውራሪ የነገረውን አንድ ቃል ሳያዛቡ በሙሉ ደግመው ክፉ መከራ ሳትሆን ጌታችንን በማስቀየማችን ይማሩ እያሉ በፊታቸው ሲወድቁ ፊት አውራሪ የልባቸው ደስታ ፊታቸውን ሲያበራው ኩራት ትከሻቸውን ሲያንሰራራው ይታይ ነበር። ያን ዕለት ፊት አውራሪ ከጉልት እስረኞች ከራሳቸውና ከናሙራ ዘመዶቻቸው የተዘረፈውን ከብትና ንብረት ነጥቶና ጭነው ወራሪያቸውን እንዲከተሉ ከሀያ ባለብረት ወታደርና ከጓዝ አጃቢ ጋር ወደ ኋላ ትተው ሹሙንና የመጀመሪያውን እስረኛ መሪ አድርገው ጎርጎር ሲደርሱ ጥቂት ባላገሮች አደግድገው በአንድ ላይ ተሰልፈው ቆይተው ድንጋይ እየተሸከሙ እግራቸው ላይ ወደቁ። ፊት አውራሪ አንድ ቃል በኋላ የተነፍሱ ዝም ብለው የወደቁትን ባላገሮች ተራምዷቸው በልብሳቸው ላይ እየቆሙ አለፉ። ከሁሉ የሚሻል ቤት የቱ ነው አንተ? አለ አጋፋሪ መሰረት ወደ ወደቁት ባላገሮች ዞር ብሎ። መሰንበቻውን ለስብሰባው ድግስ የተዘጋጀበት እቃ ሞልቶታል እንጂ ከሁሉ ያማረ ቤት የብላታ ተሰማ ቤት ነው። በአጠገቡ ያሉት ሁለት ቤቶችም ለጌቶች ሹማምንት የሚሆኑ ማለፊያ ቤቶች ናቸው። እንደነሱ የተመቸ መቸም እዚህ የለም አለ አንዱ ባላገር የተሸከመውን ድንጋይ ጥሎ ቀና አለና። ከዚያ አጋፋሪ መሰረት ሶስቱንም ቤቶች ገብቶ አይቶ ተነሱ ቀሁን ወዲያውጡና ቤቶቹን ጠርጋችሁ ጎዝጉዙ አለ። እውነትም ቤቶቹ ጥሩ ጥሩ ቤቶች ናቸው። ይልቁንም የብላታ ተሰማ ቤት የመኳንንት ቤት የመሰለ ወግ ማዕረግ ያለው ነበር። ድግስ ሲጓዝበት የሰነበተ ነው ተብሎ እዛ የተከማቸው መሶብ፣ ገንቦ፣ ቅርጫት፣ ድስት፣ እንስራ፣ ቶፋ ቢወጣ አላልቃለ። በመጨረሻ በአቅራቢያው ያሉት ሴቶችና ልጆች ምርት ተጠርተው እጅ በእጅ እቃውን ሙልጭ አድርገው አውጥተው ጠርገው ጉዝጓዝ ተጎዝጉዞ ጓዙ ሲደርስ በሶስቱም ቤቶች ተነጥፎ ፊት አውራሪ ብላታ ተሰማ ቤት፣ አዛዥ ደስታ ከቀኝ አዝማች አካሉና ከባላምበራስ ምጥቁ ጋር አንድ ላይ፣ ባላምበራስ ታዬ ከልጅ ተሰማና ከልጅ አማረ ጋር አንድ ላይ ሆነው በጎረቤት ባሉት ቤቶች ገቡ። ምንም ፊት አውራሪ ጎርጎር የገቡለት ፀሐይ ሆኖ ቢውል መሰንበቻውን ሲዘምር ስለሰነበተ ድንኳን መተከሉ ቀርቶ ሰራዊቱ ሁሉ በየቤቱ ተመራ። ወዲያው እንደተለመደው ፍሪዳውና በጉ መታረድ፣ ባላገርም የገዛ ሀብቱን እየዘረፈ ታጥቆ ለወራሪዎቹ መደገስ ጀመረ። ከጎርጎር ወንዶች ጥቂት ስለተገኙና ፊት አውራሪ የሚፈልጉትን ወሬ ከነሱ ስላገኙ የጎርጎር ሴቶችና ሕፃናት እንደ ናሞራና እንደ ጉሊት ሴቶችና ሕፃናት እየታሰሩ አልተገረፉም። ለጎርጎር ከብት ግን እንደ ናሞራና እንደ ጉሊት ከብት እየታረደ ከወራሪው ተርፎ ለአውሬና ለውሻ ለአሞራ ድግስ መሆኑ አልቀረም። በፊት አውራሪ ዘንድ ለግብር ከሚታረደው ፍሪዳና በግ ሌላ በየቤቱ የተመራው አሽከር በግ እያረደ የቤቱን እናት ሌት ከቀን እያስደገሰ ሶስት ቀንና ሁለት ሌሊት ተበላ፣ ተጠጣ፣ ተዘፈነ፣ ተቅራራ፣ ተፎከረ፣ ተዘከረ። ፊት አውራሪ ሶስተኛውን ሌሊት ጎርጎር አድረው በአራተኛው ቀን እንደገና ወደ ናሞራ ሄደው ከፊተኛው ዘረፋ የተረፈ ቢገኝ ዘርፈው ያበጀ በለውን ቤት አቃጥለው ደስ ብሏቸው አመልማል ጉሜ እያሰኙ ወደ ዲማ እንዲመለሱ ወሰኑ። ፊት አውራሪ መሸሻ በባላገር ላይ ያደረጉት ዘመቻና ወረራ
ዲማ አቤታቸው ተቀምጠው ከተመኙትና ካሰቡት የበለጠ ውጤት ስለሰጣቸውና ፍጅግ የተቃና ስለሆነላቸው ከአንድ ወገን በጣም ደስ ሲላቸው ከሌላ ወገን ባለፈው ብዙ ዘመን ቅኛዝማች አካሉ መሰናክል ሆነው ከእንዲህ ያለ ጌትነት ከእንዲህ ያለ ተድላ ደስታ አግዷቸው መኖራቸው ከነከናቸው ቅኛዝማችን ፊት ለፊት ማየት እንኳ ከበዳቸው ጠሏቸው።